እነኚህ 12ቱ ሚኒስትሮች 12 አጋንንት ሆነውብናል በፍጹም ሊመሩን አይችሉም ሽመልስ አብዲሳ በአደባባይ ነፍጠኛን ሰብረነዋል ሰባብረነዋል ብሎ የጅምላ ጭፍጨፋ አዋጅ ሲናገር እኮ አልተሻረም ከሹመቱ እኮ አልተነሳም ንጉሱ ጥላሁን የሚባል የባዕድን ሰው እናቶች አባቶች ልጆቻችን ጠፉብን እያሉ በሚያለቅሱት እንባ እጁን የታጠበ እነሱ ተገዳድለው መሀል ላይ መሪ አልባ እንድትሆን ሀገሪቱን የማድረግ ባህሪ አለው የአብን ቢሮ ውስጥ ሲገቡ አረንጓዴ ቢጫ ቀይ ሰንደቅ ዓላማ ከወንበራቸው ጀርባ አስቀምጠው እዛ የሚኒስትር መስሪያ ቤት ቢሮቸው ሲገቡ ደግሞ ባለኮከብ ሰንደቅ ዓላማ አድርገው የሚቀመጡ ከሆነ ከዛ አብይ አህመድ ደግሞ አይ የገዳ ስርዓት አራማጅ ነኝ የርዕዮተ ዓለሜ የገዳ አስተሳሰብ ነው አሉ። ሶማሌ የተፈናቀሉ ብለው በርካታ የኦሮሞ ተወላጆችን አመጡ። መሀል አዲስ አበባ ውስጥ ኮየፈጭ የሚል ሰፈር መስርተው የጋራ መኖሪያ ቤት ተገንብቶላቸው በትራክተር እያረሱ ነው የሚኖሩ። ጥይት ለምን እናባክናለን? ለምን ጠመንጃ እንተኩሳለን? በሚል በሰይፍ ማረድ ጀመሩ። ይሄ በቤንሻንጉል ጉምዝ ተደርጓል፣ በወለጋ ተደርጓል፣ በሌሎች አካባቢዎች በስፋት ተደርጓል። ለነሱ የደረሰላቸዋል እንኳን ትራክተር ሰጥቶ ረሱ ማለት ከተገረዘና ልጅ ከወለደ ደግሞ ልጁ መሬት ላይ እንዲጣል የገዳ ማህበር ይመክራል፣ ያዝዛል። ከአርባ ዓመት በታች ከሆኑ ወንዶች የሚወለዱ ልጆች ሁሉ እንዲገደሉ መንገድ ላይ እንዲጣሉ። እዛ ውስጥ ነው የአብን መሪዎች ሂደው የገቡት። እዛ ውስጥ ነው የኢዜማ መሪዎች ሂደው የገቡት። ምርጫ ቦርድ ሙሉ በሙሉ የገዢው ፓርቲ ተባባሪ ሆኖ ነበር። ምርጫ ቦርድ ማያውቃቸው የድምፅ የካርድ መስጫ መመዝገቢያ ጣቢያዎች አግኝቻለሁ ብሎ ነበር። ብልጽግናን ካልመረጣችሁ ስኳር አታገኙም፣ ቡና አታገኙም፣ ምን አታገኙም፣ ከማህበርም ትወጣላችሁ እየተባሉ ሰዎች ይመርጡ እንደነበር እየነገሩን ነው። ከአንድ ቦታ በአንድ ተሽከርካሪ ተጭነው የሚመጡ ሰዎች ናቸው ድምፅ ይሰጡ የነበረው እና መሀል ካዛንቺስ አደባባይ ላይ መሪውን እስክንድር ነጋን ፕሬዚዳንቱ አድርጎ የተመሰረተ የመጀመሪያው ፓርቲ ነው። በቅርቡ እንግዲህ መስከረም 24 ላይ በተለይ ደግሞ አሁን ቅርብ ጊዜ ነው እና ተፎካካሪ ፓርቲዎችን የሚያሳተፈ የመንግስት ምስረታ ተካሂዷል እና በተለይ ህዝቡ በጣም የሆነ አዲስ የሆነ ስራ የሚሰራ የሚመስል አዳዲስ አወቃቀሮች የተፈጠሩበት እና ትልቅ ተስፋ ያለው ተብሎ የታሰበበት ነው እና በአንዳንዶች በኩል ደግሞ ተፎካካሪ ፓርቲዎችን ማሳተፍም ትንሽ ቅሬታ ያዘለ አይነት ሀሳቦች አሉና እንዳንተስ አመለካከት ተፎካካሪ ፓርቲዎችን ያሳተፈ የመንግስት ምስረታው ምን ይመስላል? ከዚሁ ጋር ደግሞ አያይዘን እንድትጠቅስልኝ ፈልገው ያው ምርጫው ተካሂዷል። በምርጫው ወቅት የነበረው የባልደራስ አካሄድ እንዴት ነበር? የተፎካካሪ ፓርቲዎች ሁኔታዎች ምን ይመስል ነበር? የመንግስት ምላሽስ እንዴት ነበረ? በምርጫው ወቅት የነበረው ያንን ምርጫ ተንተርሶ ነው እጩዎች አሁን ወደ መንግስት ሹመት የመጡትና ይህንን ሀሳብ እንዴት ታየዋለህ? እንግዲህ የተቃዋሚ ፖለቲካ ፓርቲ አመራሮችን የመንግስት ካቢኔ ውስጥ አስገብተው በሚኒስትር ማዕረግ ከዛም ዝቅ ባሉ በተለያዩ ማዕረጎች መንግስት ሹመት ሲሰጥ እኔ የሚሰማኝ ኢትዮጵያን ማፍረሻ ቦምብ ቤተ መንግስት ውስጥ እንደቀበረ ነው። ምንድን ነው እንደዛ ምለው? ገዢው ፓርቲ ራሱ በብሔር ተቧድኖ የኦሮሞ ብልጽግና፣ የአማራ ብልጽግና፣ የትግራይ ብልጽግና፣ የከሌ ብልጽግና እያለ የነበረውን የኢህአዴግ አሰራር ደኢህዴን፣ ኦህዴድ፣ ህወሀት፣ ብአዴን የሚለውን አሰራር የደገመ የፖለቲካ አደረጃጀት ነው ያለው። ያ አደረጃጀት ለረዥም ጊዜ ብዙ ችግሮችን ፈጥሯል። እርስ በርስ የስልጣን ሽኩቻ በመፍጠር የአማራ፣ የትግራይ፣ የኦሮሞ የምን ተብለው ስለተደራጁ ማለት ነው። እርስ በርሳቸው ሽመልስ አብዲሳና አገኘሁ ተሻገር ወይ ሌላ አንድ የትግራይ መሪና የደቡብ መሪ እርስ በርስ የማይግባቡበት አንድ አዳራሽ ውስጥ በአንድ ድርጅት ስም ተሰብስበው የሚናቆሩበት ጊዜ ነው የነበረው። በዚህም ሲገዳደሩ አይተናል። ከፍተኛ ባለስልጣናት ጭምር በተደጋጋሚ ሲካካዱ አይተናል። ሌላው ይቅርና በአብይ አህመድና በለማ መገርሳ መካከል መካካድ አለ። በአንድ ድርጅት ውስጥ ለአንድ ብሔር ነው የምንታገለው ብለው የመጡ ሰዎች ጭምር ማለት ነው። ይህ ባለበት ሁኔታ የተለየ የፖለቲካ አይዲዮሎጂ፣ የተለየ የፖለቲካ ርዕዮተ ዓለም ያላቸውን ፍጹም የማይመሳሰሉ ሰዎችን ደግሞ አንድ አዳራሽ ውስጥ አምጥቶ እኩል ሹመኞች ናቸው ማለት የስልጣን ሽኩቻው ይበልጥ እንዲጠነክርና ሀገሪቱን ወደ መፈራረስ በአንድ ፍርክስክሷን ወደ ማውጣት ሊያደርሳት የሚችል ጉዳይ ነው ብዬ ነው የማምነው። ምክንያቱም እነዚህ ሰዎች እዛው አዳራሽ ውስጥ ብቻ ሊተናነቁ የሚችሉ ሰዎች ናቸው።
ህገ መንግስቱን ከዚህ በፊት አምረረው ይጠሉ የነበሩ ሰዎች ከተጻፈበት ወረቀት ውጪ ዋጋ የለውም ይሉ የነበሩ ሰዎች አሁን ህገ መንግስቱና ህገ መንግስታዊ ስርዓቱን አስፈጽማለሁ አከብራለሁ ብለው እጃቸውን አውጥተው ምለው ተገዝተው ተሾመዋል። ስለዚህ በአንድ በኩል እስከዛሬ የነበራቸው የትግል ሂደት የክህደት ነበር ማለት ነው። ህዝቡን ሲያጭበረብሩ ነበር። አላማቸው ስልጣን ብቻ ነበር ማለት ነው። እነዚህ ሰዎች በተለይ እነ ብርሃኑ ነጋ ለረጅም ጊዜ ህገ መንግስቱን ያን ያህል ሲጸየፉ የነበሩ ሰዎች አሁን የትምህርት ሚኒስትር ሲሆኑ ብቻ ሳይሆን ከዚህ በፊትም የወሰንና የማንነት ኮሚሽን ውስጥ ሲሾሙ እጃቸውን አውጥተው ነው በዚህ ህገ መንግስት የተሾሙትና ሲያጥላሉት፣ ሲኮንኑት፣ ሲረግሙት ከተጻፈበት ወረቀት ውጪ ዋጋ የለውም ሲሉት የነበረውም ህገ መንግስት ይኸው ነው። እንዲሻሻል እንኳን ግፊት አያደርጉ። አንድ መግለጫ ሁለት መግለጫ ምናልባት አውጥተው ሊሆን ይችላል ኢዜማ ከተቋቋመ በኋላ። ነገር ግን ያን ያህል ግፊት እንኳን ሲያደርጉ አይታይም። ለአንድ ለአማራ ህዝብ ተብሎ ህገ መንግስት አናሻሽልም እስኪባል ድረስ ነው ሲነገር የነበረው። ስለዚህ ህገ መንግስቱ እንዲሻሻል፣ ህገ መንግስቱ እንዲቀየር የሚጠይቁት የአማራ ኃይሎች ብቻ ናቸው እስኪባል ድረስ ነበር ሀገሪቱ ውስጥ በፖለቲካ ምህዳሩ ላይ ሲንቀሳቀስ የነበረው እና የእነሱ ግፊት እምብዛም ነበር። በቀይ ምንጣፍ ተቀብለዋቸው ከገቡ በኋላ የነበራቸው አካሄድና በአንድ በኩል የእነሱ መሾም በፊትም የክህደት ትግል ስለነበር ያደርጉ የነበረው ማህበራዊ መሰረቴ ነው ይሉት የነበረው ህዝብ የሚጠቀምበት አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ይሄ ስለሆነ ቀለሙ ያን ብቻ ያዙ እንጂ ህገ መንግስቱን ያ ማህበራዊ መሰረቴ ነው የሚሉት ህዝብ ይጠላው ስለነበር እነሱም ጠሉት እንጂ ከልባቸው ግን የማይጠሉት ምናልባትም የነበራቸው ፍላጎት ብዙ ጊዜም ተደጋጋሚ እንደጻፍኩት እንደምናገረው የኢትዮጵያን የፖለቲካ ምህዳር ከሰሜን ኢትዮጵያ ወጥተው ወደ ደቡብ ኢትዮጵያ፣ ወደ ኦሮሚያ፣ ወደ ሌሎችም አካባቢዎች የማምጣት በኢትዮጵያ የፖለቲካ ታሪክ ውስጥ የሀገረ መንግስት ምስረታ ታሪክ ውስጥ የበላይነቱን የያዘው የሰሜኑ ኃይል ነው፣ በተለይ የአማራውና የትግራይ ኃይል ነው ብለው ስለሚያምኑ ያን ሪቨርስ ማድረግ ስለሚፈልጉ ከእነ አብይ አካሄድ ጋር አንድ የአጀንዳ መመሳሰል አላቸው ብዬ ልወስድ እችላለሁ። ምናልባት ይሄ የዓላማ መመሳሰል ያን ኢትዮጵያን ሊያጠፋ የሚችል ቦምብ ነው ቤተ መንግስት ውስጥ የተቀበረው ምለውን በእነሱ በኩል ትንሽ የሚቀንሰው ሊሆን ይችላል። ችግሩ ሙሉ በሙሉ የለም ባይባልም አሁንም የስልጣን ሽኩቻው እንደሚኖር ምንም ጥያቄ የለውም። ጠቅላይ ሚኒስትሩ ከዚህ በፊትም ራሳቸው ብርሃኑ ነጋ ያሉበት፣ አረጋዊ በርሄ፣ ሌሎችም ጭምር ያሉበት ስማቸውን እየጠቀሱ አረጋዊ በርሄ ኢትዮጵያን ለ40 ዓመታት ማየት ተስኖት ነበር፣ ብርሃኑ ነጋ ኢትዮጵያን ለ40 ዓመታት ማየት ተስኖት ነበር፣ በረሃ ውስጥ ነበር የሚኖረው፣ አሸባሪ ተብለው ነበር፣ አሸባሪዎችን ሰብስቤ የማወያይ ጠቅላይ ሚኒስትር እኔ ብቻ ነኝ፣ እኔ ነኝ ለእናንተ ደግም አድርገው እያሉ መስቃ ሲናገሩ ሲመጻደቁባቸው የነበሩ ጠቅላይ ሚኒስትር እነኚህ ናቸው። እንደገና አሁንም ደግሞ ተቋም መቃወምና ተቋም መምራት የተለያዩ ናቸው። እንደምትቃወሙት እንዳይመስላችሁ፣ በጣም ከባድ ነው። በደንብ መስራት አለባችሁ፣ የኔን ምክር መቀበል አለባችሁ፣ መመሪያ መቀበል አለባችሁ በሚል ነበር ጠቅላይ ሚኒስትሩ ሲደሰኩሩ የነበረው። እና አብይ አህመድ ብርሃኑ ነጋን በዚህ ደረጃ የሚናገሩ ሰው ናቸው ወይ? ሌሎቹንስ የሚናገሩ ሰው ናቸው ወይ ብለን እንድንጠይቅ የሚያደርግ ነው። በሌላ በኩል አብይ አህመድ የታወቀውት ነው መቃወምን እንደዚህ የሚሉት እሳቸው ታሪካቸው ሲነገረን በውስጣዊ መፈንቅለ መንግስት ህወሓትን ፈንቅለው ወደ ስልጣን ከወጡ በኋላ ይደረግ የነበረው ታሪካቸው በተደጋጋሚ ይነገር የነበረው ከ15 ዓመታቸው የልጅነት ጊዜያቸው ጀምሮ ኢህአዴግ ቤት ውስጥ ያደጉ ጀግና ታጋይ እየተባሉ ነው። ኢህአዴግ ገዢ ነው በእሳቸው እድሜም፣ እሳቸው ሲገቡም 15 ዓመታቸው ላይ ገዢ ነው፣ አሁንም ገዢ ነው። እና መቼ ነው የተቃዋሚነት ህይወትን የሚያውቁት? የማያውቁትን ነገር ለምንድን ነው ተቃዋሚነትን በተግባር ታስረው ተገርፈው ተሰደው ንብረታቸው ተወርሶ ምን ብለው ላዩት ሰዎች የሚናገሩት እሳቸው የታወቀውት ነው የሚል ጥያቄም እንድናነሳ ያደርግናልና ስለዚህ አሁንኑ ገና በአደባባይ ይህን አሏቸው ማለት ከሚዲያ ውጭ ደግሞ በሚያደርጓቸው የተለያዩ ስብሰባዎች ከዚህም በባሰ ደረጃ ይነጋገራሉ ማለት ነው። ከዚህም በባሰ ደረጃ ሌሎችም ሚኒስትሮቻቸውን እንዳሽከር በሚልኩበት አካሄድ አሁንም ይሄዳሉ ይቀጥላሉ ማለት ነው። አሁን እኮ በአብይ አህመድ ጊዜ ያሉ ሚኒስትሮች በዳግማዊ ምኒልክ ጊዜ ከነበሩ ሚኒስትሮች፣ በጃንሆይ ኃይለስላሴ ጊዜ ከነበሩ ሚኒስትሮች እኮ ያነሰ የፖለቲካ ነጻነት እኮ ነው ያላቸው። በኃይለስላሴ ጊዜ እኮ ኃይለስላሴ በ12ቱ ሐዋርያት አምሳል 12 ሚኒስትር መስሪያ ቤቶች አቋቋሙና 12 ሚኒስትሮች ሾሙ። በበላይነት የሚኒስትሮች ሰብሳቢ አንዳቸው እንዲሆኑ አድርገው ጠቅላይ ሚኒስትር አክሊሉ ሀብተወልድን ሹመው እሳቸው በንጉሠ ነገሥትነት ይመሩ ነበር። ነገር ግን እነኚህ 12ቱ ሚኒስትሮች 12 አጋንንት ሆነውብናል፣
በፍጹም ሊመሩን አይችሉም። ሻሩና ሌሎች ሁሙልን እንደዚህ የሚል አቤቱታ በሚቀርብ ጊዜ ወዲያውኑ እንዴ ህዝብማ እንደዚህ ካለ ሾማለሁ እሸራለሁ በሚል በሙሉ የህዝብን አስተያየትና ግምገማ እየተቀበሉ ይሹሙ ይሽሩ ነበር። የህዝብ ድምፅ ያን ያህል ተቀባይነት ነበረው በንጉሠ ነገሥቱ ጊዜ እንኳን። አሁን ፌዴራላዊ ዴሞክራሲያዊ ሪፐብሊክ እያሉ በዴሞክራሲ ስም እየተጠሩ ያንን አያደርጉም። ሽመልስ አብዲሳ በአደባባይ ነፍጠኛን ሰብረነዋል ሰባብረነዋል ብሎ አሁን በየቦታው ለሚታረደው አማራ የጅምላ ጭፍጨፋ አዋጅ ሲናገር እኮ አልተሻረም፣ ከሹመት እኮ አልተነሳም። ንጉሡ ጥላሁን የሚባል የብአዴን ሰው ተማሪዎች ታግተው ድራሻቸው ጠፍቶ ባለበት ጊዜ አይ እኛ ጋ ናቸው አሉ እያለ እናቶች አባቶች ልጆቻችን ጠፉብን እያሉ በሚያለቅሱት እንባ እጁን የታጠበ መጥፎ ሰው ከስልጣኑ እንዲነሳ አልተደረገም። ከአንድ ስልጣን ተነስቶ ወደ ሌላ ስልጣን እንዲሾም ነው የተደረገው። የህዝብ ድምፅ በሰላማዊ ሰልፍ እየተሰማ በደንብ እየተነገረ ከሌ ነው ጭፍጫፊው፣ ከሌ ነው ወንጀለኛው፣ ከሌ ይሻር እየተባለ እየተነገረ የህዝብ ድምፅ በፍጹም ተግባራዊነት የለውም። እንዳሽከር ነው ሚኒስትሮቻቸው የሚያዘዟቸውና እንዳሽከር ለመታዘዝ ነው እነ ብርሃኑ ነጋዛ ሚኒስትር መስሪያ ቤት ውስጥ የገቡት። ካሁኑ ደግሞ ይህንን ለማለት ገና በሹመት ጊዜያቸው በይፋ በአደባባይ ጠቅላይ ሚኒስትሩ መናገር ጀምረዋል። በአደባባይ ይህንን ከተናገሩ በውስጥ ደግሞ ከዚህም የባሰ ብዙ ነገር ሊናገሯቸው እንደሚችል ብዙ የአሽከርነት ባህሪያቸውን ሊገልጽ የሚችል ነገር ሊናገሯቸው እንደሚችል አመላካች ነው። ስለዚህ ይሄ የስልጣን ሽኩቻውን እርስ በርሳቸው ያላቸውን የስልጣን ሽኩቻ ይበልጥ እያሰፋዋል። በዛ የስልጣን ሽኩቻ ደግሞ እስከ መገዳደል ይደርሳሉ። ሀገሪቷን መሪ አልባ አድርገዋል። ተቃዋሚም ጭምር ሳይኖር አሁን ገዢው ፓርቲ ቢፈረካከስ ቢጠፋ ተቃዋሚዎች ወይ ሌሎች ኃይሎች ተሰባስበው ጊዜያዊ አስተዳደር ቢያንስ ሊመሰረቱ ይችላሉ፣ በህዝብ የሚመረጥ መንግስት እስኪኖር። አሁን ግን ተቃዋሚዎችም ጭምር ገብተው ምንም መሪ አልባ እንድትሆን ሀገሪቱ እነሱ ተገዳድለው መሀል ላይ መሪ አልባ እንድትሆን ሀገሪቱ የማድረግ ባህሪ አለው። ይህን ትንሽ ቀነስ የሚያደርገው ከነ ብርሃኑ ነጋ ጋር እንዳልኩት ቢያንስ በሰሜኑ ፖለቲካ ጥላቻ፣ በአማራና በትግራይ ጥላቻ አንድ የሚያደርጋቸው የሚያመሳስላቸው ጉዳይ አለ። ከኦህዴድ ጋር፣ ከአብይ አህመድ ጋር፣ ከሌሎችም ጋር የአማራ ኃይሎች ደግሞ አሉ። ከአብን የገቡ ከአዲሃን የገቡ ከሌሎችም ጭምር የገቡ የአማራ ኃይሎች ደግሞ አሉ፣ ምንም አይነት ፍላጎት የሌላቸው። እነሱ ደግሞ ትልቅ ክህደትም ጭምር ነው በህዝቡ ላይ የፈጸሙበትና ምናልባት እነሱ ብስለት ውስጥ ሆኖ መታገል ከውጭ ሆኖ ለውጥ ለማምጣት ምናምን ሊመስል ይችላል። ነገር ግን ውስጥ ሆኖ መታገል ካስፈለገ ይሄ ብስለት እንኳን ከሆነ ከውጭ ሆኖ ህዝቡን ሊያታግል የሚችል ሌላ ድርጅት ኖሮ ነው ከውስጥ መገባት ያለበት እንጂ ያንኑ ድርጅቱን ህዝብ ያቋቋመውን ድርጅት ህዝብ የመሰረተውን ድርጅት እንኩምሩልኝ ብሎ ሲሰጣቸው አይ ከተሾምንማ ምን ችግር አለው ዋናው ስልጣናችን ነው ብለው ሄደው ሚኒስትር የሚሆኑ ከሆነ የአብን ቢሮ ውስጥ ሲገቡ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ከወንበራቸው ጀርባ አስቀምጠው የሚቀመጡ ከሆነ እዛ እኛ ስንሄድ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ የሚያሳዩን ከሆነ እዛ የሚኒስትር መስሪያ ቤት ቢሮቸው ሲገቡ ደግሞ ባለኮከብ ሰንደቅ ዓላማ አድርገው የሚቀመጡ ከሆነ ሁለት አይነት ማንነት ይዘው መቀጠል ነው የሚሆነውና ይሄ ደግሞ የለየለት ክህደት ነው። የስልጣን ሽኩቻውን ደግሞ ከነ ብርሃኑ ነጋን በባሰ ደረጃ ምንም የሚግባባ አመለካከትም ስለሌላቸው ይበልጥ ያንረዋልና ትልቅ አድርባይነትም ነው ብዬ አስባለሁ። ለሀገሪቱም የሚሰጠው ጥቅም አለ ብዬ አላስብም። ብዙ ሰው ተቃዋሚዎችን አስገቡ ገዢዎች ወይም አብይ አህመድ ተቃዋሚዎችን አስገቡ በሚል በምስጋና ሊያዩ ይችላል። ነገር ግን ይሄ ደግነትም አይደለም። ስልጣን በችሮታ አይሰጥም። ስልጣን በዳረንጎት አይሰጥም። በአመለካከት ነው መገኘት ያለበት። የያዙት የፖለቲካ አመለካከት አለ በፍጹም የማይግባባ ከዚህኛው። ኢህአዴግ በአብዮታዊ ዴሞክራሲ መርህ ነበር ሲመራ የነበረው። እስካሁን ለማንም ግልጽ ያልሆነ ዓለም ላይ የሌለ አብዮታዊ ዴሞክራሲ የሚባል አይዲዮሎጂ አምጥቶ ከዛ አብይ አህመድ ደግሞ አይ የገዳ ስርዓት አራማጅ ነኝ የርዕዮተ ዓለሜ የገዳ አስተሳሰብ ነው አሉ። ገዳ ምን እንደሚያራምድ እናውቃለን። ገዳ ግልጽ የሆነ የወረራ ማህበር ነው። በየስምንት ዓመቱ ከአንድ መሪ ወደ ሌላ መሪ እነሱ ሉባ የሚሉት ማለት ነው የስልጣን ሽግግር በሚደረግበት ጊዜ ሌሎች አካባቢዎችን በመውረር ገበሮ የማድረግ ገበሮ ማድረግ ሲባል አማርኛ ተናጋሪ ከነበረ ኦሮመኛ ተናጋሪ ማድረግ፣ በክርስትና በእስልምና የሚያምን ከሆነ አሁን በኢሬቻ እንዲያምን የማድረግ፣ በዛፍ በወንዝ በውሃ በምን እንዲያምን የማድረግ፣ ከዚህ በፊት ቤተ ክርስቲያን መስጊድ የሚል የሃይማኖት ተቋም ከነበረው አሁን ምንም ተቋም እንዳይኖረው እያንዳንዱ የኢሬቻ አማኝ በቀጥታ ከዋቃ ጋር ከፈጣሪ ጋር ነው የሚገናኘው ብለው የሚያምኑበት
የባህል የሃይማኖት ወረራ የሚያደርጉበት ነው። ፊዚካሊ የመሬት ወረራ የሚያደርጉበት አሰራር ነው የገዳ ስርዓት። ከዚህ የተለየ አካሄድ የለውም የገዳ ማህበርና ያንን ነው አይዲዮሎጂ ነው መርሄ ነው ያሉት። በተግባርም እያየ ነው ያለው ይህንን ነው። አዲስ አበባን ለመውረር ሰፊ እንቅስቃሴ እያደረጉ ነው። ከሶማሌ የተፈናቀሉ ብለው በርካታ የኦሮሞ ተወላጆችን አመጡ። መሀል አዲስ አበባ ውስጥ ኮየፈጭ የሚል ሰፈር መስርተው የጋራ መኖሪያ ቤት ተገንብቶላቸው በትራክተር እያረሱ ነው የሚኖሩት። አዲስ አበባ የኦሮሞ ብቻ ነች እንዴ? ለኦሮሞ ብቻ ነው እንዴ በትራክተር የምትሰጠው? ለኦሮሞ ብቻ ነው እንዴ ቤት ገንብታ የምትሰጠው? የተፈናቀሉት ኦሮሞዎች ብቻ ናቸው እንዴ? ከየቦታው አማራ እየተፈናቀለ አይደለም እንዴ? ጉራጌ እየተፈናቀለ አይደለም እንዴ? ስልጤ እየተፈናቀለ አይደለም እንዴ? ያ መነሻ ስላላቸው ነው። የገዳ ባህሪ ይሄ ስለሆነ ነው። የገዳ መመሪያ ይሄ ስለሆነ ነው። ይህንን ስለሚያደርጉ ነው። ሌሎች አካባቢዎች ላይ አጣዬን እያቃጠሉ አሁን ከሰሞኑ የሚደረገው የኦነግ ሸኔ ያደረገው የሚባለው ጭፍጨፋ በወለጋ ብቻ ሳይሆን በቅርቡ በሀገረ ማርያም ተጀምሯል። ቡሊሆራ የሚሉት እንደገና እዚህ ሰሜን ሸዋ አማራ ክልል የሚባለው የአስተዳደር ወሰን ውስጥም ገብተው ጥቃት ጀምረዋል። ማጀቴ ውስጥ የጤፍ ክምር ምን ሁሉ እስከ ማቃጠል ደርሰዋል። ገበሬው ጭራሽ የሚበላው የሚጠጣውም እንዲያጣ ጭምር ማለት ነው፣ እንዲሳደድ እንዲፈናቀል ጭምር በረሃብም እንዲሞት። መጀመሪያ በጥይት ነበር የረፈረፉት ይገድሉት የነበረው። ከዛ በኋላ ለምን ጥይት እናጠፋለን? መንግስት ፈቅዶልናል፣ የሚከላከለን የለም። ስለዚህ ዝም ብለን መጨፍጨፍ ስንችል ጥይት ለምን እናባክናለን? ለምን ጠመንጃ እንተኩሳለን? በሚል በሰይፍ ማረድ ጀመሩ። አሁን ደግሞ በሰይፍ ማረድም አንድ ለአንድ ማረዱ በቂ አልሆነላቸውም። ጭራሽ በጅምላ እየጨፈጨፉ በጅምላ በአንድ መቃብር ውስጥ መቅበር ሁሉ ጀምረዋል። ይሄ በቤንሻንጉል ጉምዝ ተደርጓል፣ በወለጋ ተደርጓል፣ በሌሎች አካባቢዎች በስፋት ተደርጓል። ለእነሱ የደረሰላቸዋል። እንኳንስ ትራክተር ሰጥቶ እረሱ ማለት እንኳንስ ዘመናዊ ቤት በከተማ ውስጥ ገንብቶ ኑር ማለት ዞር ብሎ ያያቸውም እኮ የለም። ተገድለዋል ለማለትም እኮ እየተመጻደቁባቸው ነው። ወለጋ ውስጥ የተጨፈጨፉ አማሮች የተጨፈጨፉት በአማርኛ ተናጋሪ ሽፍቶች ነው። ወለጋ ውስጥ ባሉ የራሳቸው አማርኛ ተናጋሪ ሽፍቶች ነው ሚል እኮ ነው ክህደት እየተናገሩ ያለውና የነ አብይ የፖለቲካ መስመር ያ የገዳ አካሄድ ነው። የትኛውም ዓለም አቀፍ ሕግ ይሁን የትኛውም ሀገራዊ ሕግ ይሁን ከገዳ ሕግ በታች ነው እነሱ የሚመሩበት። ገዳ ደግሞ እንዳልኩሽ የወረራ ባህሪ ያለው ወረራን መነሻውን መድረሻውን የሚያደረገ ነገር ግን በየስምንት ዓመቱ መሪዎች ይቀያየራሉ። ዴሞክራሲያዊ ነው ምን ተብለው ዴሞክራሲ ምሳሌ አድርገው የሚናገሩት ነው። የዴሞክራሲ ምሳሌ ግን አይደለም። ዴሞክራሲ ማለት እኮ የጾታ እኩልነትንም ይጨምራል። ሴት ሉባ ትሆናለች እንዴ? ሴት እኮ ሉባ መሆን አትችልም። በገዳ ማህበር ውስጥ የገዳ መሪ መሆን አትችልም። ሴት እነሱ ሀዴ ሲቄ የሚሏት ሴት የገዳ መሪ መሆን አትችልም። በታሪክ ያንን ነው እንግዲህ እንመራለታለን የሚሉት። አንድ መሪ የገዳ መሪ ሉባ ለመባል ወይም እዛ ስልጣን ላይ ለመድረስ እድሜው ከአርባ ዓመት በላይ መሆን አለበት። እንደገና መገረዝ የለበትም ይላል። ከተገረዘና ልጅ ከወለደ ደግሞ ልጁ መሬት ላይ እንዲጣል የገዳ ማህበር ይመክራል፣ ያዝዛል። ይመክራል ብቻ ሳይሆን ያዝዛል ጭምር። የማህበሩ አባል መሆን አይቻልም፣ እዛ በተለይ መሪ መሆን አይቻልም። ሳይገረዝ ልጅ ከወለደ የሚገረዘው ደግሞ በአርባ ዓመቱ ነው። ከዛ መሪ የሚሆነውም በአርባ ዓመቱ ነው። ስለዚህ ከአርባ ዓመት በታች ከሆኑ ወንዶች የሚወለዱ ልጆች ሁሉ እንዲገደሉ፣ መንገድ ላይ እንዲጣሉ የፈረደ ማህበር ነው የገዳ ማህበር። የፈረደ ስብስብ ነው ገዳ። ያንን ነው እንመራለታለን። እኔ መደመርን የቀዳሁት ከገዳ ስርዓት ነው፣ የምመራው በገዳ ስርዓት ነው። ምን የሚሉት አይዲዮሎጂ አድርገው ያቀረቡት ጠቅላይ ሚኒስትሩ እሱን ነው። እዛ ውስጥ ነው የአብን መሪዎች ሂደው የገቡት። እዛ ውስጥ ነው የኢዜማ መሪዎች ሂደው የገቡት። የሌሎችም መሪዎች ሂደው የገቡት እዛ ውስጥ ነው። እና አሁንም ችግር አለ ብዬ አስባለሁ። ያን ማድረጋቸው ይበልጥ ይሄ እየጎላ በወጣ ቁጥር የአመለካከት ልዩነታቸው እየሰፋ እርስ በርስ እንዲገዳደሉ እንዲተራመሱ ህዝቡንም ለእልቂት እንዲዳርጉት ሊያደርግ የሚችል ጉዳይ ነው ብዬ አስባለሁ። አሁን እየተሰጠ ያለው ሹመትና ምርጫው እንግዲህ በተለይ አዲስ አበባ ላይ የነበረውን ምርጫ በንቃት ተሳትፎ ያለው አይቼዋለሁ እና በብዙ አካባቢዎች ባልደራስ እንደተመረጠ እርግጠኞች ነበር። ህዝቡም ጭምር ሲነግረን ነበር፣ መርጠናል፣ ድምጻችን እናስከብሩ
የሚነገረው እኛ እንዳልመረጥን ተደርጎ ነውና ድምጻችን እናስከብሩልን የሚል አቤቱታ ከምርጫ ማግስት የባልደራስ ቢሮ ውስጥ በስፋት ይመጣ ነበር። ነገር ግን መጀመሪያውንም እንደሚያጭበረብሩት ይታወቅ ነበር። በኋላም የተደረገው እሱ ነው። ባልደራስ ሁለት ጥናቶችን አስጠንቷል። ባለሙያዎችን መድቦ አንደኛው የቅድመ ምርጫ ጥናት፣ ሁለተኛው ደግሞ ከምርጫ በኋላ የድምጽ መስጫ ቀንን ጨምሮና በነዛ ቀናት ያረጋገጥናቸው አንደኛ ምርጫ ቦርድ ሙሉ በሙሉ የገዢው ፓርቲ ተባባሪ ሆኖ ነበር። ገዢው ፓርቲ ስልጣን ማነው ድምጽ ይሰርቃል ይነጥቃል፣ ምርጫ ቦርድ ደግሞ የዛ ተባባሪ ሆኖ ነበር ሙሉ በሙሉ። ሁለተኛ ምርጫ ቦርድ ራስ ማያቃቸው የምርጫ ጣቢያዎች ነበሩ፣ ተቃዋሚዎች ማያቋቸው የምርጫ ጣቢያዎች ነበሩ። እኛ ስንዞር በአካል ያገኘናቸው፣ ከምርጫ በፊትም ካርድ ሲሰጡ ያገኘናቸው፣ የምርጫው ዕለትም ድምጽ ሲያሰጡ ያገኘናቸው፣ ነገር ግን በምርጫ ቦርድ ዝርዝር ውስጥ ያልነበሩ ነበሩ። መጀመሪያውንም ባልደራስ ይህንን ጥናት ይፋ ሲያደርግ ምርጫ ቦርድ ማያቃቸው የድምጽ የካርድ መስጫ መመዝገቢያ ጣቢያዎች አግኝቻለሁ ብሎ ነበር። ብዙም የሚዲያ ሽፋንም አላገኘም። ያው የተቃዋሚዎች ባህሪ ነው እንደዚህ ማለት ተብሎ ሊሆን ይችላል። ታለፈ በአንድ ቀን የዜና ሽፋን። መጨረሻ ላይ ምርጫው ተደርጎ ካለፈ በኋላ ምርጫ ቦርድ ራሱ ወደ 7 የሚሆኑ የምርጫ ጣቢያዎች እሱ የማያውቃቸው ድምጽ ሲሰጡ እንዳገኛቸው ራሱ በመግለጫው ይፋ አድርጓል። የእኛን ጥናት ነበር የደገመው። ከነዛ 7 የምርጫ ጣቢያዎች ውስጥ እንግዲህ ሁለቱ ነው ያለው እሱ አዲስ አበባ ውስጥ የሚገኙ ናቸው። ነገር ግን አዲስ አበባ ውስጥ ሁለት ብቻ ሳይሆኑ ከዛም በላይ ነበሩ ባልደራስ በጥናት ያገኛቸውና አንድ በዛ መልኩ ድምጽ አሰጣጥ ሂደቱ እንዲጭበረበር ተደርጓል። የመራጮች ድምጽ በስፋት ተዘርፏል። ሁለት የተለያዩ መደለያዎችን ጭምር በማድረግ ለምሳሌ የስኳር፣ የቡና፣ የዘይት ምን ማህበር በየሰፈሩ በመመስረት በዛ ማህበር ውስጥም ቁጥጥር በማድረግ ሄዳችሁ ብልጽግናን ካልመረጣችሁ ስኳር አታገኙም፣ ቡና አታገኙም፣ ምን አታገኙም፣ ከማህበርም ትወጣላችሁ እየተባሉ ሰዎች ይመርጡ እንደነበር እየነገሩን ነው። በተጨማሪ የመንግስት ሰራተኞች ሄዳችሁ ደሞዝ የሚከፍላችሁ መንግስት ካልመረጣችሁ ወዮላችሁ እየተባሉ ማንገራገሪያ ይደርሳቸው ነበር። ማንገራገሪያ ብቻ ሳይሆን የድምፅ መስጫ ሳጥኑ ያለበት ክፍል ውስጥ የስውር ካሜራ ተገጥመዋል እና እናያችኋለን፣ ማን እንደሄደ፣ ማን እንዳልሄደ፣ ማን ማን እንደመረጠ መረጃ እናገኛለን ከካሜራው። ልታመልጡ አትችሉም፣ እዛ ኮረጆ ውስጥ ሄዳችሁ እንዳትሸውዱን በሚል ማጭበርበሪያም ማስፈራሪያም ይነገራቸው ነበር። ሌላው ደግሞ በገፍ ህገወጥ የሆኑ መታወቂያዎች ኦሮሚያ ክልል ውስጥ ላሉ ነዋሪዎች ይሰጥ ነበር፣ ከአዲስ አበባ ውጭ ለሚኖሩ የኦሮሞ ተወላጆች ማለት ነው። እንግዲህ አዲስ አበባ ውስጥ የሚኖረው የኦሮሞ ነዋሪ እንደ ማንኛውም ነዋሪ ችግር የለውም፣ መታወቂያ መውሰድ ይችላል፣ መምረጥ ይችላል። ነገር ግን ከአዲስ አበባ ውጭ ለሚኖሩ ሰዎች ከወለጋ፣ ከጅማ፣ ከምን እየመጡ የህገወጥ መታወቂያ ይሰጣቸው እንደነበር በተደጋጋሚ ስንናገር ከርመናል። ካርድ ሲወስዱም ሂደን የምርጫ ካርድ በሚወስዱበት ጊዜ አንድ አይነት የልብስ ስታይል ያላቸው የሱሪ አለባበሳቸው፣ ኮት አለባበሳቸው አንድ አይነት፣ የጸጉር ቁርጣቸው አንድ አይነት የሆነ ፍጹም ተመሳሳይ የሆኑ ቄሮች አንድ ላይ እየመጡ ካርድ ሲወስዱ አይተናል። በአውቶቡስ ተጭነው እንደመጡም ጭምር ነግረውናል። እኔ የሄድኩ ጠይቅ ነበር። ለምሳሌ ምን አደረግኩት? ይዟቸውን የመጣ ሹፌር ይዟቸው እንደመጣ ስለማቅ ሆቴላቸው ጋም ሄጄ ስላየው፣ ካርድ ሲቀበሉም ሄጄ ስማቸውን ጭምር ስላየው፣ ስማቸው መገርሳ ገቢሳ ከሌ ምን እያለ ተመሳሳይ የሆነ ስም ነው ያላቸው። ለምን ተመሳሳይ ስም ኖረ ብዬ አይደለም፣ አዲስ አበባ ውስጥ ነዋሪ የሆነ ሰውም እንደዚህ አይነት ተመሳሳይ ስም ቢኖረው ምንም ክፋት የለውም። ነገር ግን በጅምላ መምጣት በራሱ የምርጫ ሂደቱን ታማኝነት የሚያሳጣ ነው። ምርጫ የዜግነት ጉዳይ ነው። አንቺ መምረጥ ያለብሽ በዜግነትሽ ለብቻሽ ነው። እኔ መምረጥ ያለብኝ በዜግነት ለብቻ ነው። አንቺ እንደ ራስሽ የፖለቲካ አመለካከት የምትፈልጊውን ፓርቲ ትመርጫለሽ፣ እኔ የምፈልገውን ፓርቲ እመርጣለሁ። እኔና አንቺ ግን እከሌን እንምረጥ ተባብለን በማህበር ከሄድን አንድ ችግር አለ ማለት ነው። እና የምርጫውን ታማኝነት ገደል ውስጥ የሚከት አንድ መንገድ ነው እሱም። ስለዚህ በዛ መልኩ አረጋግጫለሁ። እንደገና ሹፌራቸውን በምጠይቅበት ጊዜ የጭነት አገልግሎት እንዲሰጠኝ፣ አይ እኔ ከኦሮሚያ ሰዎች ይዤ መጥቼ ነው፣ እነሱ ካርድ እስኪያወጡ እየጠበቁ ነው፣ ልወጣ ነው ነበር ያለኝና በግልጽ እንደዚህ አይነት ስራዎችም ሲሰሩ ነበር። እነዚህ ደግሞ ድምጽ ሲሰጡ አንደኛ ጠዋት ላይ 12 ሰዓት አይደል የድምጽ መስጠት ሂደቱ የሚጀመረው፣ እስከ ንጋት አንድ ሰዓት ምናምን ድረስ የአዲስ አበባ ነዋሪ ረጋ ብሎ ተነስቶ እስኪወጣ ድረስ አብዛኛው በጠዋት መጥተው በአውቶቡስ ተራግፈው እዛው ድምጽ መስጫ ጣቢያው ላይ ድምጻቸውን ሰጥተው እንዲሄዱ ተደርገዋል። ሁለተኛ ደግሞ ተራዘመ።
ምሽት 11 ሰዓት ላይ መጠናቀቅ ሲገባው የድምጽ አሰጣጥ ሂደቱ እስከ ምሽት 3 ሰዓት ተብሎ ተራዘመ። በአንዳንድ ምርጫ ጣቢያዎች ሰልፉ ረጅም ስለነበር በሀገር አቀፍ ደረጃ ባይወሰንም ግን በየምርጫ ጣቢያዎች በልዩ ሁኔታ በየምርጫ ክልሎች እንደዚህ በየልዩ ሁኔታ እየተወሰነ እስከ ምሽቱ 5 ሰዓት ድረስ ድምጽ ሲሰጥ ነበር። በዛ በጨለመው ሰዓት በንጋቱም በማታውም በምሽቱም ይመርጡ የነበሩት እነዚህ ናቸው። አንድ አይነት የሆኑ ሰዎች ከአንድ ቦታ በአንድ ተሽከርካሪ ተጭኖ የሚመጡ ሰዎች ናቸው ድምጽ ሲሰጡ የነበረውና ብዙ አይነት የማጭበርበሪያ መንገዶችን ተጠቅመው ገዢ ፓርቲ 100% አሸንፍ ያለው ብለዋል። አዲስ አበባ ላይ እንግዲህ ሌሎች አካባቢዎች ላይ ተቃዋሚዎችን በተወሰነ መልኩ እንደገቡ ያየን ነው። ምክር ቤት ውስጥ የመጨረሻ እናድርገውና ባልደረስ ወንተኛ ዲሞክራሲ ፓርቲ ወደፊት እናቀዷል ምንድነው ስራዎች ያሉት እንደ ሀገርስ ምን መደረግ አለበት የመጨረሻ ማጠቃለያ? መልካም ባልደራስ እንግዲህ አመጣጡንም ካየን ለስልጣን ጓጉቶ የፖለቲካ ስልጣን ለማያዝ እንደዚህ እየሳሳ የመጣ ድርጅት አይደለም። መጀመሪያውኑ የሲቪክ ተቋም ሆኖ ነበር የተመሰረተው። እንግዲህ እስክንድር ነጋን በጣም ብዙ ተመልካቾች ያውቁታል። እስክንድር መጀመሪያውን ጋዜጠኛ ነው። የወያኔን ስርዓት ከ1984 ዓ.ም ጀምሮ በጋዜጦቹ ሲታገል ቆይቷል። መጨረሻ ላይም እንግዲህ የሱ ትግል ውጤት ነው። ምንም እንኳን አብይ አህመድ በውስጣዊ መፈንቅለ መንግስት ቢተኩም የሱም ትግል ውጤት ነው ወያኔን ያሽመደመደው። በዛ መልኩ ይታወቃል ለዲሞክራሲ ለፍትህ ያለው አመለካከትና ከዛ ሲቀጥል የሰብአዊ መብት ተሟጋችም ነበርና እነዚህ ጉዳዮች የእውነት የዲሞክራሲ የፍትህ ጉዳዮች ናቸው። እስክንድርን ያስነሱት የስልጣን ጉዳይ አይደለም። በፍጹም ስልጣን ያን ያህል የሚፈልግ ሰውም አልነበረም። ተገዶም ጭምር ነው ወደዚህ የገባውና የአዲስ አበባ ባላደራ ምክር ቤት ተብሎ በሲቪክ አደረጃጀት ደረጃ ባልደራስ በተቋቋመበት ጊዜ የሲቪክ ተቋም ሆኖ ሰዎች ሲፈናቀሉ ለምን ተፈናቀሉ የሚል ዲሞክራሲያዊ ስርዓት እንዲሰፍን፣ ፍትህ እንዲሰፍን፣ መንግስትን የመግራት ስራ እንዲሰራ፣ የህዝብ ድምጽ የመሆን ስራ እንዲሰራ ነበር የተቋቋመው። ይህንን እንደጀመረ ግን ጠቅላይ ሚኒስትሩ መጣው ባላደራ ባልደራስ የሚባል ነገር አልሰማም፣ የፖለቲካ አቋም ያለው ሰው ካለ በፓርቲ ወይም በግሉ ተወዳድሮ የፖለቲካ ስልጣን መያዝ ይችላል፣ ከዚህ ውጭ ግን ግልጽ ወደሆነ ጦርነት እንገባለን የሚል የጦርነት አዋጅ ተናገሩ። ከዚህ ጊዜ ጀምሮ የሲቪክ ተቋም የፖለቲካ ስርዓቱን የሚገራ ፖለቲካዊ የሲቪክ ተቋም ሀገር ውስጥ እንዳይኖር የተናገሩበት አዋጅም ጭምር ነው። አሁን በሲቪክ ተቋማት አደረጃጀት በኩል ፈቃድ እየተሰጣቸው የሚገቡ ብዙ የግብረሰናይ ድርጅቶች፣ የሲቪክ ተቋማት፣ የሙያ ማህበራት እንደዚህ አሉ። ነገር ግን ማህበራዊ ጉዳዮች ላይ ሊሰሩ ይችላሉ። ለተቸገሩ ወገኖች ፋሲካ ሲደርስ በግ ገዝተው ሊሰጡ ይችላሉ። መውሊድ ሲደርስ ዶሮ ገዝተው ሊሰጡ ይችላሉ። ሌላም ነገር ሊያደርጉ ይችላሉ። ከበጎ አድራጎት ስራ ውጭ የፖለቲካ ስርዓቱን ዲሞክራሲያዊ ሆኖ እንዲቀጥል መግራት የሚችል የፖለቲካ የሲቪክ ተቋም ግን እንዳይኖር በአዋጅ ተናግረዋል። የፖለቲካ ተቋም የሚኖር ከሆነ ለፖለቲካ ስልጣን የሚወዳደር መሆን አለበት ብለዋል። ይሄ ደግሞ ይህንን ለማድረግ የፈለጉት አንድም ለማቆሸሽ ስለሚመቻቸው ነው። እነሱ እኮ ለስልጣናቸው ነው፣ ለህዝብ ፍላጎት አይደለም። በእናንተ ድምፅ ስልጣን ላይ መውጣት ስለሚፈልጉ ነው እያሉ የተለመደ የፖለቲከኞች ፍረጃ ስላለ እዛ ፍረጃ ውስጥ ለማስገባት ነበር። ስለዚህ በዚህ መልኩ ጠቅላይ ሚኒስትሩ ስለከለከሉ ይህንን የሲቪክ ተቋም የሚያግዝ ሰናይ የሚባል የቴሌቪዥን ጣቢያም ለማቋቋም እንቅስቃሴ ተጀምረው በሀገር ውስጥ የአክሲዮን ሽያጭ ተጀምረው ነበር። እሱንም ጭምር እንዲቋረጥ ስላደረጉ በተደጋጋሚ ጋዜጣዊ መግለጫዎች እንዳይሰጡ፣ እስክንድር እንዲደናቀፍ፣ አንዳንድ ጊዜ ደብዳቤ ቄሮም ጭምር አደራጅተው ጋዜጣዊ መግለጫ የሚሰጥበት አዳራሽ ውስጥ ጭምር እስከ መላክ ድረስ ደርሰው ይህንን የሲቪክ ተቋም አደናቅፈውታል እንዳይቀጥል። እሳቸው በፈቀዱት መልኩም ቢሆን እንሄድ ተብሎ ወደ ፖለቲካ ድርጅት ደረጃ መጣ ባልደራስ። የፖለቲካ ድርጅት ሆኖ ሲመጣ እንግዲህ ብዙ የፖለቲካ ድርጅቶች ሲቋቋሙ መጀመሪያውን ጥንስሱን ካፌ ውስጥም ሆቴል ውስጥም አንዳንዴ በገጠር ያሉት ዛፍ ላይም እንደዚህ እየተሰበሰቡ በኋላ ግን የመስራች ጉባኤያቸውን ሲያደርጉ በሰፊ አዳራሽ ውስጥ የማድረግ ልማድ ነበረ። ባልደራስ የመጀመሪያውን የመስራች ጉባኤውን ሲጠራ ኢንተርኮንቲኔንታል ሆቴል አዳራሽ ተከራይቶ የኪራይ ገንዘብ ከፍሎ መጨረሻ ላይ ግን ሆቴሉ አይ የመንግስት አካላት እንዳታሰበስብ ብለውኛል፣ እዚህ መሰብሰብ አይቻልም፣ ፖለቲካ ማውራት አይቻልም ተብሎ ተከለከለ። መሀል ካዛንቺስ አደባባይ ላይ መሪውን እስክንድር ነጋን ፕሬዚዳንቱ አድርጎ በጊዜያዊነት መርጦ የፓርቲውን ስያሜ ባልደራስ ለእውነተኛ ዴሞክራሲ ፓርቲ ብሎ ስም አውጥቶ
የተመሰረተ የመጀመሪያው ፓርቲ ነው እና በዚህ ደረጃ ከህዝብ ጋር ጎዳና ላይ የተመሰረተ ፓርቲ ባልደራስ ነው በኔ ወቀት እንግዲህ ሌሎች ካሉ አላቅም ጎዳና ላይ የተመሰረተ ግን ሌላ ፓርቲ ጎዳና ላይ ሰልፍ ያደረገ ሊኖር ይችላል በሰልፍ የተቃወመ ሊኖር ይችላል ጎዳና ላይ ጉባኤውን አድርጎ የተመሰረተ የመጀመሪያው ፓርቲ ግን እኔ የማውቀው ባልደራስ ነውና ይህንን ሁሉ ዋጋ ከፍሎ ባልደራስ ተመስርቶ ከዛ በኋላም በቢሮ ፖለቲካ ብቻ ፕሮቶኮሉን ጠብቆ የፕሮቶኮል ፖለቲካ ማራመድን ብቻ ግቡን አድርጎ አልቀጠለም። እንግዲህ የፕሮቶኮል ፖለቲካ የሚባለው መግለጫ መስጠት፣ አይዲዮሎጂ ማስተዋወቅ ምን ማለት ቢሮ ውስጥ መቀመጥ ነው በአብዛኛው። ነገር ግን እስክንድር ኗሪዎች ከቤታቸው ሲፈናቀሉ በልማት ሰበብ መጤ ምን በሚል ሰበብ ቤት ሲፈርስባቸው በኮሮና ወረርሽኝ ምክንያት ተፈናቅለው ስራ አቁመው ምን ብለው የሚበላ የሚጠጣ ሲቸገሩ መጠለያ ሲያጡ እርዳታ ከሌሎች ከድርጅቱ ደጋፊዎች ጭምር እያሰባሰበ ከሀገር ውስጥም ከውጭም ለነሱ ሲያደርስ እነሱ እያሳደዱ በየፖሊስ ጣቢያው ሲያስሩት እያገቱ ሲፈቱት ምን ሲሉት ሲከለክሉት ነው የኖረውና እስክንድር ይዞት የተነሳው ዓላማ እውነተኛ የፍትህ የዲሞክራሲ ዓላማ ስለሆነ ወደ ስልጣን ወጣም አልወጣም በመርጫ ተመረጠም አልተመረጠም እንግዲህ በመርጫ ቢመረጥና ፖለቲካ ስልጣን ቢይዝ እነዚህ የሚፈልጋቸው ዲሞክራሲያዊ ስርዓቶች ሁሉ ባንዴ ለማድረግ ስርዓት ለመዘርጋት ያመቻዋል ምንም ጥያቄ የለውም የተሻለ ነው ነገር ግን ያን ማዝ የሚፈልገው ዲሞክራሲያዊ ስርዓት ለማስፈን እንጂ በስልጣን ለመፈላሰስ ስላልሆነ ብዙም የሚቆጨው ጉዳይ አይደለም አሁንም ባልደራስም እንደ ፓርቲ እስክንድርም እንደ ግለሰብ አጠናክሮ የሚቀጥልበት ጉዳይ ይበልጥ የሰዎች ጅምላ ጭፍጨፋ ከጊዜ ጊዜ እየተባባሰ ሄዷል። ከዚህ በፊት እንደምታስታውሹው እስክንድር የተባበሩት መንግስታት ድርጅት ድረስ ኒውዮርክ ድረስ ሄዶ የጅምላ ጭፍጨፋ ባህሪያት እየታዩ ነው፣ ጅምላ ለመጨፍጨፍ እየተነሳሱ ነው ሰዎች፣ ስለዚህ እነዚህ ሰዎች በአሸባሪነት ይፈረጁ ሁሉ ብሎ ጅምላ ጭፍጨፋው እንዲከሽፍ እንዳይደረግ ቅድመ ሁኔታዎችን አመላክቶ ነበር። የተባበሩት መንግስታት ድርጅትም አስቀድሞ ይህንን እንዲያደርግ ምክንያቱም ጸጥታ የማስከበር ስራ ስለሆነ የተባበሩት መንግስታት ድርጅት ዋናው ዓላማው በኢትዮጵያ ጉዳይ ጣልቃ መግባት ምን ሳይሆን በሁሉም ሀገራት ጸጥታ ማስከበር ነው ተቀዳሚ ስራውና ያንን እንዲያደርግ ጅምላ ጭፍጨፋ የሚሰጋ ጅምላ ጭፍጨፋ ስላለ እሱ እንዳይመጣ በሚል እዛ ድረስ ሄዷል። እዚህ መግለጫዎችን ሰጥቷል፣ መንግስትን ጠይቋል፣ ምን ብሏል። ነገር ግን ጅምላ ጭፍጨፋው ወዲያውኑ ተደረገ፣ እሱ ታሰረ። በየቦታው ጅምላ ጭፍጨፋውን የምናየው ነው። በገፍ የጅምላ መቃብር አንድ ወረቀት ተጽፎ እንደ ታፔላ ነው መተከል ላይ የተቀበሩት እኮ አማሮች። ሌላ ቦታም እንደዚህ ነው እየተጨፈጨፉ ያሉትና ግልጽ የሆነ ጅምላ ጭፍጨፋ እየተፈጸመ ነው ያሉ። ያን ጅምላ ጭፍጨፋ ለመቃወም አሁንም ባልደራስ በጣም ጠንካራ ድርጅት ነው። በግለሰብ ደረጃ ያሉ መሪዎችም ከእስር ቤት ውስጥ ሆነውም እያደረጉ ያሉት ይህንን ነው። እስክንድር በተደጋጋሚ መጽሔቶች ላይ ይጽፋል፣ ጽሁፎችን ለተለያዩ የዩቲዩብ ቻናሎችም ጭምር ይልካል። በእነዚህ ጊዜያት ሁሉ የሚያደርገው ጅምላ ጭፍጨፋ እንዳይኖር ነው፣ ጦርነቱ እንዲቆም ነው፣ ሌሎች ነገሮች እንዲቆሙ ነው እየጻፈ እየታገለ ያለው አሁን እስር ቤት ውስጥ ሆኖ እና ሌሎቹም ጭምር ይህንን ነው እያደርጉ ያሉት። አስቴር ስዩም በመጽሐፏ ይህንን ነው እየገለጸች ያለው። ራሱ እስክንድር በቅርቡ ባሳተመው መጽሐፉ ይህንን እየገለጸ ያለውና እስር ቤት ውስጥም ሆነው ትግላቸው ተገደበ እንጂ ያንን የፍትህ የዴሞክራሲ የህዝቦች እኩልነት ትግላቸውን እንደቀጠሉ ናቸው። ስለዚህ አሁንም ባልደራስ እንደ ድርጅት እሱን ይቀጥላል። ለመጪው 5 ዓመት ደግሞ ምርጫ ይኖራል። ለፖለቲካ ምርጫም ተጠናክሮ ይቀጥላል። እንግዲህ እስከዛ ምርጫ ቦርድም ብሶበት ከዚህ በላይ የመንግስት አስፈጻሚ የገዢው ፓርቲ አስፈጻሚ ይሁን አይሁን የምናውቀው ነገር የለም። ነገር ግን አሁን ያለው መንገዱ አካሄዱ የሚያሳየው እንደዛ ነው። ገዢው ፓርቲ እስከ 5 ዓመት በኋላ ይህንን የማጭበርበር ሂደቱን ይተዋል ወይስ አምባገነናዊነቱን ይቀንሳል የምናየው ነገር ነው። ነገር ግን አሁንም ባህሪው እሱን ነው እያሳየ ያለው። እንኳንስ በ5 ዓመት በ40 በ30 ዓመት የስልጣን ጊዜ ቢሰጠው ስልጣን በቃ የማይሉ ሰዎች ናቸው ያሉት። ይህንን የያዙትን አምባገነናዊ ዘረኛ የሆነ ስርዓትም ማስቀጠል ነው የሚፈልጉት። ነገር ግን ድርጅት ደግሞ እንደ ድርጅት ይቀጥላል። በምርጫ ሂደት ውስጥ መሳተፍም በራሱ አንድ ዋጋ ስለሆነ በዛም እየተሳተፈ ይቀጥላል ብለን ነው የምናስበው።
የድርጅቱ አቅጣጫዎችም እነሱ ናቸው። እስከዛ ደግሞ አሁን የተመሰረተበት ጊዜ ቅርብ ጊዜ ስለነበር በአዲስ አበባ ደረጃ ብቻ ነው እንቅስቃሴዎችን ሲያደርግ የነበረው። የተመዘገበውም በምርጫ ቦርድ የክልል ፓርቲ ተደርጎ ነው። የክልሎች ፓርቲዎች እንደሚመዘገቡት እሱ አዲስ አበባን ያዘ የክልላዊ አደረጃጀት ይዞ እንዲመዘገብ ነው የተደረገው። ያ ከጊዜ ጥረት አንጻር የነበረ ስለነበረ ነው። ባላደራ ምክር ቤቱ ሲንቀሳቀስ ከቆየ በኋላ እንደገና ወደ ፓርቲነት እንዲሸጋገር ስለተገደደ መንግስት በኃይል ስላስገደደው ነበር በአስቸኳይ ወደ ፓርቲነት የመጣውና በአዲስ አበባ ደረጃ የተመዘገበው። ከዚህ በኋላ ደግሞ በሀገር አቀፍ ደረጃ ተደራጅቶ ሀገራዊ ፓርቲ ሆኖ በመላው ኢትዮጵያ ክፍል ይንቀሳቀሳል ብለን ነው ያቀድ ነው። ከጋዜጠኛና ከባልደራስ ለእውነተኛ ዴሞክራሲ ፓርቲ የህዝብ ግንኙነት ባለሙያ ጌጥዬ ያለው ጋር የነበረን ቆይታ ይህን ይመስል ነበር። ፕሮግራሙን ይዤላችሁ የቀረብኩት ሰላማዊት መንገሻ ነኝ። በቀጣይ እስከምንገናኝ መልካም ጊዜ።